በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካን ሚስጥር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ የወንጌል ተማሪዎች እንዲሁም የዩቲዩብ ቻናል ተከታታዮችና ተማሪዎች ባያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምህረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን የድንግል ማርያም ልጅ አልፋና ኦሜጋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም በፍጡራን ሁሉ አንደበት የተመሰገነ ይሁን። በድንጋሌ ሥጋ በድንጋሌ ነፍስ የነጻች የተቀደሰች ከፍጡራን ሁሉ በላይ ከፈጣሪ በታች የሁላችን አማላጅ የእግዚአብሔር እናት እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። በረከታቸው በሁላችን ላይ ይደር፣ አሜን። ለዛሬ እንደ እግዚአብሔር መልካም እና ቅዱስ ፈቃድ የምንማማርበት ርዕስ የትምህርታችን ርዕስ የሚሆነው አጋንንቶች ወደ ውስጣችን በምን መንገድ ይገባሉ የሚል ትምህርት እንማራለን። አጋንንቶች ወደ ውስጣችን በምን መንገድ ይገባሉ የሚለውን ዛሬ እንማራለን። ይሄ ትምህርት እጅግ በጣም ወሳኝ ትምህርት ነው። ከዚህ በፊት ሰምታችሁ የማታውቁት የተለየ ትምህርት ነው። ይህን ትምህርት በጥሞና እንድትከታተሉ እዝነ ልቦናችሁን እንድትከፍቱ ለእኔ የምናገረው ለባሪያው የምናገርበትን አንደበት እናንተም ደግሞ የምታስተውሉበትን የምትተገብሩበትን እዝነ ልቦና እና ሕይወት እግዚአብሔር አምላካችን ለሁላችን ያድለን፣ አሜን። እንደነገርኳችሁ ይህ ትምህርት እጅግ በጣም ወሳኝ ትምህርት ነው። ይህ ትምህርት ከአጋንንት ራሳችን የምንጠብቅበትና መንገዱንም የምንዘጋበት ትምህርት ነው። ይህን ትምህርት በምታዳምጡበት ሰዓትና ጊዜ ይህን ትምህርት ካዳመጣችሁም በኋላ ከተገበራችሁ ወደ ውስጣችሁ ክፉ መናፍስት እንዳይገቡ መንገዱን መዝጋት ትችላላችሁ ማለት ነው። ይሄ ትምህርት ዋነኛው ጉዳዩ ወይንም የመረጥኩበት ምክንያት ቀድመን ክፉ መናፍስትን መከላከል የኢትዮጵያውያን ብሂል ምን ይላል? ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ። ስለዚህ ታመን ከመማቀቃችን በፊት አስቀድመን እንድንጠነቀቅ አስቀድመን እንድንነቃና የአጋንንት ሰይጣን ዲያብሎስ ወደ ህይወታችን እንዳይገባ መንገዱን ከዘጋንበት ክፉ መናፍስት ወደ ውስጣችን ስለማይገቡ ሁልጊዜም በጤና እንኖራለን፣ በእድሜ እንኖራለን፣ ህይወታችን አይመሰቃቀልም ማለት ነው። ስለዚህ ይህን ትምህርት በጥሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። እሺ፣ አጋንንቶች ወደ ውስጣችን በምን መንገድ ይገባሉ የሚል ነው። የአጋንንት ወደ ውስጣችን በተለያዩ ጉዳዮች በተለያዩ መንገዶች ወደ ውስጣችን ይገባሉ። በተለያዩ ጉዳዮች ወደ ውስጣችን ይገባሉ ሲባል በብዙ አይነት ጉዳዮች መንገድ ስንሄድ ሊሆን ይችላል፣ ስንበላ ሊሆን ይችላል፣ ስንመለከት ሊሆን ይችላል፣ ስንተኛ ሊሆን ይችላል፣ ስንቀመጥ ሊሆን ይችላል። በህይወታችን በተለያዩ እንቅስቃሴዎቻችን ላይ ያንን ክፍተት ተጠቅመው በራሳችን ጥፋት በራሳችን ችግር ወደ ውስጣችን ይገባሉ ማለት ነው። ስለዚህ
የአጋንንቶች ወደ ውስጣችን የሚገቡበት ጉዳይ ብዙ ነው፣ መንገዱም ብዙ ነው። ለዛሬ የምንመለከተው ሁለቱንም አንድ ላይ አጠቃለን እንመለከታለን። አጋንንቶች ወደ ውስጣችን በምን መንገዶች ይገባሉ ስንል በሁሉም የስሜት ህዋሳቶቻችን ይገባሉ። በሁሉም የስሜት ህዋሳቶቻችን ቢገቡም የአገባብ አይነታቸው ግን ይለያያል። እንደምታውቁት ለምሳሌ ቅዱሳን መላእክት ሲባል ቅዱሳን መላእክት ይባላሉ፣ በህብረት መላእክት ይባላሉ። ነገር ግን የየራሳቸው ስም አላቸው፣ መለያ አላቸው። ለምሳሌ የመላእክት ሁሉ አለቃ ቅዱስ ሚካኤል ነው። ከቅዱስ ሚካኤል ተከታዩ ደግሞ ቅዱስ ገብርኤል ነው። ከቅዱስ ገብርኤል በኋላ ቅዱስ ሩፋኤል አለ። እንደዚህ እየተባለ የቅዱሳን መላእክት የራሳቸው ስም አላቸው። እንደዚሁ እንዳለ ደግሞ ክፉ መናፍስቶችም የራሳቸው ስም አላቸው። ለምሳሌ የሁሉም አለቃ የክፉ መናፍስት አለቃ ዲያብሎስ ወይንም ሳጥናኤል ነው። ሳጥናኤል ወይንም ዲያብሎስ ነው። ከእርሱ በመቀጠል አዛዜኤል የሚባለው የአጋንንት አለቃ አለ። ከዛ ቀጥሎ ሉሲፈር አለ። ከዛ ቀጥሎ ሆረስ የሚባለው ዓለምን እየገዛ ያለ መንፈስ አለ። ከሉሲፈር ጋር የሚተባበር የጣዖት መንፈስ ነው ሆረስ የሚባል መንፈስ። እንደዚህ ኮከብኤል፣ ብሮሽኤል የሚባሉ አዛዜኤል፣ እነዚህ አይነት አጋንንት ስሞች አሉ። እንዲሁ ደግሞ በየአካባቢ በየሰፈር እንደ ሀገር እንደ ክልል እንደ ቦታ ደግሞ የሚለያዩ ስም የሚወጣላቸው የዛር መንፈሶች የዛር አጋንንቶች አሉ። ጠቋር፣ አዳንሞቴ፣ ወሰንጋላ፣ ሙጨ ዘሬጋ የሚባሉ የአጋንንት ዘሮች አሉ። የጨሌ መንፈስ አለ። ብዙ አይነት ስሞች አሉ የዛር መንፈሶች። እንዲሁም አይነጥል አለ፣ ቡዳ አለ። እንዲሁም በሰዎች ክፋትና ሴራ ምቀኝነት የሚላኩ የመተት አይነቶች አሉ። እነዚህ የተለያዩ ስሞች ያሏቸው የአጋንንት አይነቶች ናቸው። የአየር አጋንንት አለ፣ የከተማ ሰይጣን አለ፣ ስለዚህ ጋኔን አለ፣ ልክፍት አለ። እነዚህ የተለያዩ የአጋንንት የሰይጣን የዲያብሎስ ስሞች ስማቸው እንደሚለያይ ሁሉ ስልጣናቸውም ይለያያል። ለምሳሌ በቅዱሳን መላእክት ስልጣንና ደረጃ እና የስራ ድርሻቸውን ስንመለከት ለምሳሌ ቅዱስ ሚካኤል የመላእክት ሁሉ አለቃ ነው። ቅዱሳን መላእክትን ሁሉ ያዛል፣ የሰው ልጆችን ይጠብቃል፣ ወደ እግዚአብሔር ዙፋን ይገባል፣ ከእግዚአብሔር የሚወጣውን ትእዛዝ ከዙፋኑ ውስጥ ሆኖ ያዳምጥና ከእግዚአብሔር ከስላሴ ዙፋን በመውጣት ለፍጡራን ሁሉ የስላሴን መልእክት ያደርሳል፣ መላእክቱን ሁሉ ያዛል። ቅዱስ ገብርኤል ደግሞ ለሰው ልጆች ብስራትን የደስታ ብስራትን ያዛል፣ ያበስራል፣ አጋንንትን ይደመስሳል። ቅዱስ ሩፋኤል ፈታይ ማኅፀን ነው። የፍጥረታትን ሁሉ ማኅፀን ይፈታል። በሽታና ቁስሎችን ሁሉ ይፈውሳል። ፈዋሴ ድውያን ፈታይ ማኅፀን ቅዱስ ሩፋኤል ነው። ስለዚህ ቅዱስ ራጉኤል መጋቢ ብርሃናት ይባላል። ብርሃናትን የሚመግብ ሊቀ መላእክት ነው። ልክ እንደዚህ ሁሉ አጋንንትም የራሳቸው ድርሻ አላቸው። ሰይጣንም የራሱ ድርሻ አለው። ዲያብሎስም የራሱ ድርሻ አለው። እንዲሁ አይነጥላም የራሱ ድርሻ፣ ቡዳም የራሱ ድርሻ፣ መተትም የራሱ ድርሻ፣ ዛሪም የራሱ ድርሻ፣ የየራሳቸውን ድርሻ ተከፋፍለው ጥቃትን በሰው ልጆች ላይ ይፈጽማሉ ማለት ነው። ጥቃት የሚፈጽሙት ግን ወደ እኛ ከገቡ በኋላ ነው። ሳይገቡም ጥቃት ይፈጽማሉ፣ ነገር ግን ከገቡ በኋላ ጥቃት ይፈጽማሉ። ዛሬ የምንመለከተው ወደ ውስጣችን በምን መንገድ ማን ይገባል የሚለውን በሰፊው እንመለከታለን። የሚስጥር ባለቤት እግዚአብሔር አምላካችን ከሁላችን ጋር ይሁን። ሚስጥሩን ማስተዋሉን ይግለጥልን። ወደ ራሳችን እንዴት አጋንንቶች ወይንም ሰይጣን ዲያብሎስ ይገባል ስንል የሚገቡበት መንገድ ቅድም እንደነገርኳችሁ በስሜት ህዋሳቶቻችን በሙሉ ወደ ውስጣችን ይገባሉ። የሰው ልጅ የስሜት ህዋሳቶች በቤተ ክርስቲያናችን 10 ነው። በትምህርት ደግሞ በሳይንሱ 5 የስሜት ህዋሳት አሉ። ነገር ግን 5ቱ የስሜት ህዋሳቶች የስጋ ናቸው። 5ቱ ደግሞ የስሜት ህዋሳቶች የነፍስ ናቸው። ስለዚህ በቤተ ክርስቲያናችን 10 የስሜት ህዋሳቶች አሉ። ነገር ግን
አጋንንት የሚገቡት በአምስቱ የስጋ የስሜ ተዋሳቶቻችን ውስጥ ይገባሉ። የመጀመሪያው በራሳችን በአእምሮ ውስጥ ይገባሉ፣ በአእምሮ ውስጥ ይገባሉ። ሁለተኛው በጆሮ ይገባሉ። ሶስተኛ በአይን ይገባሉ። አራተኛ በአፍ ይገባሉ። አምስተኛ በእጅ ይገባሉ። ስድስተኛ በማህፀን ወይንም በወንድ ልጅ ብልት ይገባሉ። ሌላው ሰባተኛ በእግር ይገባሉ። ስምንተኛ በልብ ይገባሉ። ዘጠነኛ በቆዳ ይገባሉ። በእነዚህ ሁሉ ውስጥ ይገባሉ። በእነዚህ ውስጥ ይገባሉ ሲባል ግን አገባባቸውና ማን በምን ውስጥ እንደሚገባ ባጭሩ እንመልከት። ይህንን ትምህርት ከተማራችሁ በኋላ በእርግጠኝነት ከተገበራችሁ በኋላ መንገዱን ስለምትዘጉበት ጠላትን ማሸነፍ ትችላላችሁ ማለት ነው። እሺ፣ ይህንን በነገራችን ይህ ትምህርት ከአገልግሎት በአገልግሎት ክፉ መናፍስ እንዴት የሰው ልጆችን እንደሚያጠቁ እንዴት እንደሚያሸንፉ እንዴት እንደሚሸነፉ ካለን ከአገልግሎታችን ልምድ ነው እንጂ የምናስተምራቸው የተለየ የምናስተምራችሁ ወይንም አሁን የማስተምራችሁ የተለየ የተጻፈ ትምህርት የለም። በክብር አባታችን መምህር ግርማ የእሳቸው መጽሐፍት የጻፉት አለ። ክፉ መናፍስት የሰው ልጆች እንዲነቁባቸው እንዲያሸንፏቸው ክብር አባታችን እድሜና ጤና ይስጣቸውና ይሄ ያለው አሁን ያለው ትውልድ እንድንነቃ ጠላታችን እንድናሸንፍ እሳቸው የጻፉት መጽሐፍ በማለዳ መያዝ ቁጥር 1 ቁጥር 2 እነዚህ መጽሐፎች በተለይ በጣም ወሳኝ የሆኑ መጽሐፎች፣ እንዲሁም አባዶን የተባለው መጽሐፍ በጣም በወሳኝነት የክፉ መናፍስትን አሰራር ሰዎች እንዴት እንደሚያጠቁ በጣም የሚያነቁ መጽሐፎች ናቸው። ከቪዲዮአቸውም እንዲሁም እኔም ካለኝ አገልግሎት ያየነው የተማርነው ነው። በዚህ መሰረት ነው የምናስተምራችሁ። ስለዚህ የተለየ ነገር እንዳትጠብቁ፣ እግዚአብሔር ከገለጠልን ክፉ መናፍስትን አሰራራቸውን ካየነው ስለሆነ የምንማረው ማንም ካስተማረን ሳይሆን የክብር አባታችንን ትምህርት በማድመጥ በማየት መጽሐፋቸውን በማንበብ ከራሳችን የህይወት ልምድ ወስደን ነው ትምህርት ይህንን ያዘጋጀ ነው። ስለዚህ እንድታዳምጡ በስርዓት በጥሞና ጊዜ ወስዳችሁ እንድታዳምጡ አሳስባለሁ። እሺ፣ እግዚአብሔር አምላካችን ከሁላችን ጋር ይሁን። የመጀመሪያው በራስ ወይንም በአእምሮ ውስጥ እንዴት ይገባ ስንል በአእምሮ ውስጥና በራስ የሚገባው በአእምሮ ውስጥ ክፉ በማሰብ ክፉ ሀሳብን በማመንጨት። ክፉ ሀሳብ ማለት ምን ማለት ነው? ለምሳሌ ይሄን ልግደለው፣ እከሌን ልጉዳው እያልን በራሳችን የምናስበው ክፉ ሀሳብ፣ ይሄ ማግኘት ሆኖ አጋንንትን ወደ እኛ እንዲገባ ያደርጋል ማለት ነው። ክፉ ሀሳብ የሚስበው መንፈስ ቅዱስን ሳይሆን ቅዱስ መላእክትን ሳይሆን ክፉ መናፍስቶችን ወደ እኛ እንዲገቡ ትልቅ መንገድ ይከፍታል ማለት ነው። ስለዚህ ከራሳችን የምናስበው ከልብ ከሚመነጭ ምቀኝነት፣ ከልባችን የሚነሳ ምቀኝነት ወደ አይምሯችን ይመጣና ያ ምቀኝነት በማሰላሰል እንዴት ልጉዳው፣ እከሌ እንደዚህ አድርገው በማለት ክፉ ሀሳብ በማሰብ ክፉ መናፍስት አጋንንት ወደ ውስጣችን እንዲገባ መንገድ ይከፍታል ማለት ነው። ስለዚህ በአይምሮ ውስጥ ይገባል ማለት ክፉ ሀሳብ በማሰብ በገዛ ፍቃዳችን ራሳችን አጋንንትን እናስገባለን ማለት ነው። ቅድም እንደነገርኳቸው በገዛ ፍቃዳችን እንዴት እንደሚገቡ ነው የማሳያቸው። ስለዚህ ብዙ ችግሮች የሚፈጠሩት ከራሳችን ችግር እንጂ ከሌላ ከማንም አይደለም። ስለዚህ ክፉ በማሰብ በአእምሮ ውስጥ ይገባል። ሁለተኛ በራሳችን ይገባል። ራስ የሚባለው ይሄ ከላይ ያለው ቆዳ ነው። ከላይ ያለው ቆዳ እና አጥንት ነው። አእምሮ ማለት የሰው ልጅ የሚያስብበት ማይንድ የሚባለው የሚያስብበት የሚያሰላስብበት ሰውነቱን የሚቆጣጠርበት ከእንስሳት የሚለየው የሰው ልጆች በማሰቡ ነው። የሚያስብበት ደግሞ አእምሮ እግዚአብሔር ፈጥሮልናል። ስለዚህ አእምሮ ውስጥ ያለ ነው። ራስ ደግሞ ከላይ ያለ ነው። ራስ ላይ ምን ይቀመጣል? ጸጉር ይቀመጣል። ቆዳ ከላይ ያለው። ስለዚህ በራስ ደግሞ የሚገቡት
ያጋንንት አይነቶች ምንድናቸው? በተለይ እነዚህ በሴቶች ላይ ብዙ ጥቃት የሚፈጽሙ ናቸው። በራስ የሚገቡ አጋንንቶች ለምሳሌ ሴቶች ዊግ ሲጠቀሙ ዊግ ከዚህ በፊት አስተምር ያለው የአዛብ ስራ ነው። ከአዛብ አገር ነው ተቆርጦ ገጣዎት የሚሰውት ከሱ ተቆርጦ ከፈረስ ጭራ ከተለያየ ከገመድ ተሰርቶ ያ የአዛብ መንፈስ ተሰርቶ ለዓለም ይበተናል። ያን ደግሞ የሰው ልጆች እየተጠቀሙት ላያቸው ላይ ሴቶች ሲያደርጉት አጋንንት በዛ መልኩ ወደ ውስጥ ይገባሉ ማለት ነው። ሁለተኛ በራስ ይገባል ስንል በመበላት ይገባል። በመበላት ስንል ምን ማለት ነው? ቡዳ ይገባል ማለት ነው። ቡዳ ይገባል በአይምሮና በራስ ውስጥ የሚገቡ ክፉ መናፍስቶች። የመጀመሪያው የአየር አጋንንት ቀጥታ በራሳችን ይገባል። ሁለተኛ ቡዳ ይገባል። ቡዳ ወደ አይምሯችን ይገባል። ሶስተኛ የጣዖት መንፈስ ይገባል። የጣዖት መንፈስ ይገባል። እነዚህ መንፈሶች ወደ በራሳችን ጥፋት የሚገቡ ናቸው። አይምሮን ሁሉም መንፈሶች ይቆጣጠራሉ። ዛር ይቆጣጠራል፣ መተት ይቆጣጠራል። ሁሉም አጋንንት፣ ሰይጣን፣ ዲያብሎስ አይምሮን ይቆጣጠራል። አይምሮ አንድ ሰው አይምሮ ተያዘ ማለት ሰውነቱ ተያዘ ማለት ነው። ስለዚህ አይምሮን ሁሉም ይቆጣጠሩታል ክፉ መናፍስ። ነገር ግን የሚገቡበትን መንገድ ነው ዛሬ እያየን ያለ ነው። ስለዚህ በራሳችንና በአይምሯችን እንዳይገቡ ምን እናደርግ ስንል ሁሉንም መፍትሄዎች እንመለከታለን። ግን ችግሮቹና መፍትሄዎቹን እያያያዝን እየተመለከትን እየተማርን እንሂድ። በራሳችንና በአይምሯችን እንዳይገቡ ክፉ መናፍስት አጋንንት እንዴት መንገዱን እንዝጋባቸው ስንል፣ ሴቶች ዊግ አትጠቀሙ። እግዚአብሔር የሰጣችሁ ጸጉር፣ የራሳችሁን ጸጉር እየተንከባከባችሁ ኑሩ። ጸጉራችሁን አትቆረጡ፣ የሚያስቆርጣችሁም ክፉ መንፈስ ነው። እነሆ ሴት ልጅ ጸጉሯን ብታስረዝም ክብር ይሆንላታል ነው የሚለው መጽሐፍ ቅዱስ። ሌላው ቀለም አትቀቡ። ቀለምን ስትቀቡ አጋንንትን በራሳችሁ እጅ ወደ ራሳችሁ ታስገባላችሁ ማለት ነው። ሌላው በአይምሮ ውስጥ የሚቀመጠውን የአጋንንት አይነት እንዴት መከላከል እንችላለን ስንል፣ ክፉ ሀሳብ ባለማሰብ፣ በአይምሯችን ውስጥ በጎ ሀሳብ በማሰብ በጎ ሰው በመሆን ክፉ መናፍስት አጋንንት ወደ ራሳችን በአይምሯችንና በራሳችን እንዳይገቡ መንገዱን መዝጋት እንችላለን ማለት ነው። ሌላው ቡዳ ጸጉራችን እንዳይበላ ጸጉራችንን ቢያንስ እንኳን ንጹህ በሆነን ጊዜ ጸጉራችንን ታጥበን ቢያንስ ጸጉራችንን ቅባ ቅዱስ መቀባት ጸጉራችንና በራሳችን ቡዳ የአየር አጋንንት እንዳይገባ አጋንንት እንዳይገቡ መከላከል እንችላለን ማለት ነው። ስለዚህ ይህንን ማድረግ ያስፈልጋል ማለት ነው። ሁለተኛው በጆሮ ሁለተኛው የሚገቡበት አጋንንት ወደ ውስጣችን የሚገቡበት መንገድ ሁለተኛው በጆሯችን ይገባሉ። በጆሯችን እንዴት ነው የሚገቡት ስንል በመስማት ይገባል። በመስማት በጆሯችን ምን ስንሰማ ይገባሉ ስንል ክፉ ነገር ስንሰማ ማለት ምን ማለት ነው ስንል፣ ለምሳሌ ሙሉ ቀን ዘፈን ሲሰማ የሚውል ሰው አለ። ስድብ ሲሰማ የሚውል ሰው አለ። የጣዖት የአጋንንትን ጨዋታ ሲሰማ የሚውል ሰው አለ። አሉባልታ ሲሰማ፣ ፌዝ ሟርት ሲሰማ የሚውል ሰው አለ። ፈልጎ የሚሰማ ሰው አለ። ዘፈን ስትሰማ ከዋልክ የዘፈን ዛር ወደ ውስጥ እንደሚገባ ወይንም ወደ ውስጥሽ እንደሚገባ ማወቅ አለብሽ ወይንም አለብ። ስለዚህ በጆሯችን የምንሰማውን መለየት ያስፈልጋል። እነሆ በጆሯችሁ ከምትሰሙት የተነሳ እብድ ትሆናላችሁ የሚለው መጽሐፍ ቅዱስ። በጆሮ የሚሰማው ነገር እብድ የሚያደርገው እኮ የእብደት መንፈስ የእብደት አጋንንት በጆሯችን ስለሚገባ ነው። መጽሐፍ ቅዱስ እያንዳንዱን የሚናገረው እንዴት ወደ ውስጣችን አጋንንት እንደሚገባ ነው። ስለዚህ በጆሯችን እንዳይገባ እንዴት መከላከል እንችላለን ስንል የምንሰማውን መለየት ያስፈልጋል። ከዘፈን ከሟርት ክፉ ነገር ከመስማት መራቅ መሸሽ ያስፈልጋል። ለምን? በጆሮ የሚገባ አጋንንት አይምሮን ነው የሚበክለው፣ ጆሮን ነው የሚያሳምመው። በጆሮ ውስጥ የሚገባው ምንድን ነው ስንል ሰይጣንና አጋንንት በጆሯችን
ይገባሉ። የዛግ መንፈስ በጆሮ ይገባሉ። ሳጥናኤል በጆሮአችን ይገባል ማለት ነው። እሺ፣ ሶስተኛ በአይናችን ይገባል። በአይናችን ይገባል። እንግዲህ አሁን የሁሉ ስነግራችሁ እንግዲህ እንደምትገረሙና እንደምትደነቁ አልጠራጠርም። ነገር ግን ያው ራሳችሁን ስትፈትሹ መንፈሱን እያንዳንዱ መንፈስ እንዴት እንደሚገባ ወይንም በደንብ ስለ መናፍስት አሰራር የምታውቁ ሰዎች በደንብ እንደሚገለጥላችሁ እርግጠኛ ነኝ። አዳዲስ ግን ይህን ትምህርት የምትማሩ ግራ እንዳይገባችሁ ከዚህ በፊት ያሉትን ትምህርቶች እና ስለ መናፍስት ያስተማርናቸውን በደንብ ያስተማርኳቸውን ወደኋላ ሄዳችሁ ብትመለከቱ በደንብ ይገለጽላችኋል ማለት ነው። እሺ፣ ሌላው ሶስተኛ በአይን ይገባሉ። በአይን ይገባሉ ማለት በማየት እና በመታየት በማየት እና በመታየት በአይን አጋንንቶች ወደ ውስጣችን መንገድ ወይንም በር አግኝተው ይገባሉ ማለት ነው። በማየት በአይን ይገባሉ ስንል የምናየው ክፉ ነገሮች ሁሉ ወደ ውስጣችን አይነ ጥላና ቡዳ እንዲገባ ያደርጋል ማለት ነው። ለምሳሌ ዘፈን በማየት ክፉ ነገር በማየት ክፉ ነገር በመመልከት ወደ ውስጣችን አይነ ጥላና ቡዳ እንዲገባ ያደርጋል። ሁለተኛ በመታየት የሚገባው ቡዳ ምንድን ነው ስንል ሰዎች ውይ አይነ ሲያምር አይንሽ ሲያምር እያሉ በቡዳ አይንን እየበሉ የቡዳ መንፈስ በአይን ይገባል ማለት ነው። ሶስተኛው ሉሲፈር በአይን ይገባል። ሉሲፈር ማለት የአውሮፓና የአሜሪካን ፊልሞች በማየት የሉሲፈር ነገሮችን በመመልከት የሉሲፈር አርማዎች አርማ ማለት ለምሳሌ በፊልም በቴሌቪዥን ኢትዮጵያ ውስጥም አለ። እንግዲህ ከዚህ በፊት ነግሬያቸዋለሁ፣ የሚገርም ነው። መንግስትም የሉሲፈር ምልክትን ይጠቀማል። የኢትዮጵያ ባንዲራ ላይ ኮከቡ አለ። ይሄ የሉሲፈር ምልክት ነው። በቤተ መንግስት ውስጥ አሁን በደንብ ብዙ ብዙ ምልክቶች የሉሲፈር ተቀርጸዋል። ይሄ ምንድን ነው? በአይን ሰዎችን ሉሲፈር እንዲዋረስ የማድረግ ስትራቴጂ ነው። በዓለም ላይ በፊልሞች፣ በቴሌቪዥኖች፣ በመዝናኛ ኢንዱስትሪዎች፣ በልብሶች የሉሲፈር አርማዎች ተቀምጧል። ያንን በምንመለከትበት ሰዓት የጸሎትና የስግደት ህይወት ከሌለን በቀላሉ ሉሲፈር በአይናችን ይገባል ማለት ነው። በአይናችን ይገባል ማለት ነው። ስለዚህ የምናየውን ነገር የምንመርጥ ከሆነ መንገዱን እንዘጋበታለን ማለት ነው። ስለዚህ አይናችን ብዙ ነገር ከማየት መከልከል ያስፈልጋል። ሁሉም ነገር ሁሉም ነገር ልስማ ማለት ጥሩ አይደለም፣ አይጠቅመንም፣ እንጎዳበታለን። ስለዚህ አይን ክፉ ከማየትና ክፉ ከመመልከት መቆጠብና መከልከል ያስፈልጋል። ካለበዚያ የፈረንጁን ቡዳ የአበሻውን ቡዳ ሉሲፈሩ ዛሩ አይነ ጥላው ያጠቃናል ማለት ነው። የዘፈን ዛር ያለባቸው ሰዎች አሉ። እስክስታ የሚመቱ የዘፈን ዛር ያለባቸው የእስክስታ ዛር ያለባቸው ሰዎች አሉ። አሁን በቴሌቪዥን በጣም ትልቅ እስክስታ መቾች ዘፋኞች ይሄ የዘፈን ዛር ያለባቸው ናቸው። እነሱን ዝም ብሎ መመልከት የእነሱ የዛር መንፈስ በአይን ውስጥ እንዲገባ ያደርጋል። ስለዚህ ያንን መለየት ያስፈልጋል። እሺ፣ አራተኛ የምንመለከተው በአፍ የሚገቡ የአጋንንት አይነቶችን እንመለከታለን እና አገባባቸው እንመለከታለን። በአፍ እንዴት ይገባሉ ስንል በመብላትና በመበላት እንዲሁም በስድብ በአፋችን አጋንንቶች ይገባሉ። ለምሳሌ ዝም ብሎ የሚሳደብ ሰው አለ። የሚሳደብ ሰው አንደኛ የስድብ መንፈስ በውስጡ ያለ ሰው ነው። ሁለተኛ በሚሳደብበት ጊዜ ሳናውቅ የምንሳደብ ከሆነ ያንን ስድብ ሰምቶ የሚመጣ መንፈስ በስድብ ውስጥ የስድቤ በተከፈተው አፋችን ውስጥ ቀጥታ ይገባል ማለት ነው። ስለዚህ አፋችን ለመርቃት ለበረከት መልካም ነገር ለመናገር የእግዚአብሔርን ቃል ለመናገር ሳይሆን ለክፋት፣ ለተንኮል፣ ለስድብ ስለሚከፈት በቀላሉ አጋንንቶች በአፋችን ውስጥ ይገባሉ ማለት ነው። በመብላት ይገባሉ ስንል ለምሳሌ ሲመተትብን በምግብ ግባ፣ በሚጠጣ ግባ በሚባል ጊዜ ስንበላ ስንጠጣ ወደ ውስጣችን ይገባል ማለት ነው። ሌላው የምታጨሱ ሰዎች ይሄ ጫት
ሱስ የምትወስዱ ሰዎች በአፋችሁ አጋንንት ይገባል፣ በአፍንጫችሁ አጋንንት ይገባል። ስለዚህ በአፍም ይገባል፣ በአፍንጫም ይገባል። በአፍንጫ ግን ብዙ ጊዜ መግባት እንትኑ የቀነሰ ነው። በአፍ ነው ብዙ ጊዜ የሚገባው። ሌላ በመበላት ይገባል። በመበላት ማለት ምን ማለት ነው? ለምሳሌ ጥርስ ሲያምር፣ ጥርስሽ ሲያምር እያለ ቡዳ እያሳሳቀ ይገባል ማለት ነው። ብዙ ሰው መንገድ ላይ በሚስቅበት ሰዓት፣ በሰው ፊት በሚስቅበት ሰዓት በቡዳ አይን ውስጥ ይገባና በአፍ ውስጥና በጥርስ ውስጥ ይሄ ቡዳው እንዲገባ ምክንያት ይሆናል ማለት ነው። ስለዚህ በአፍ የሚገቡ መንፈሶች መተት፣ ቡዳና ዛር ናቸው ማለት ነው። ዛር በአፍ ውስጥ እንዴት ይገባሉ ሲባል ለዛር በሚሰዋ ደም ሊሆን ይችላል። ሰዎች ለዛር ለውቃቢ ዶሮ፣ በሬ፣ ፍየል፣ በግ እንዲህ የሚሰዉ ነገሮች ደሙን ይጠጡታል፣ ስጋውን ይበሉታል፣ ወይንም በቡና ሊሆን ይችላል። በእነዚህ ውስጥ በአፍ የዛር መንፈስ ይገባል ማለት ነው። ስለዚህ እንዴት እንከላከለው፣ እንዴት መንገዱን እንዝጋበት ስንል በአፍ የሚገባ መንፈስን አንደኛ የምንናገረው መቆጠብ ያስፈልጋል። ስድብን ከኛ ማራቅ ያስፈልጋል። ከአፋችን ምርቃትን፣ ከአፋችን መልካም በጎ ነገርን፣ የእግዚአብሔርን ቃል ብቻ ልንናገር ያስፈልጋል። ስለዚህ ከአፍ የሚወጡትን ነገሮች መጠንቀቅ ያስፈልጋል ማለት ምን በለው ማወቅ ያስፈልጋል። ምግብ ሲቀርብ ከሰዎች ጋር በደንብ ጸሎት አድርገን አማትበን የተባረከ ምግብ ልንበላ ያስፈልጋል። ነጣዎች ከተሰዉ ነገሮች እጅግ በጣም መራቅ ያስፈልጋል። እኛ ሳናውቅም ሰዎች ስለሚያበሉን መጠንቀቅ ያስፈልጋል። ዝም ብለን አገኘው ብለን በየመንገዱ ከማንም ጋር ስንበላ የሚያገኘን የአጋንንት መንፈስ እንጂ ቅዱስ መንፈስ አለመሆኑን ማወቅ ያስፈልጋል ማለት ነው። ለምሳሌ መንፈስ ቅዱስ ወደ ውስጣችን የሚገባው ጌታችን ኢየሱስ ክርስቶስ ወደ ውስጣችን የሚገባው በአፋችን ነው። በአፋችን ነው ጌታችን ኢየሱስ ክርስቶስ የሚገባው ስንል ምን ማለት ነው? በቅዱስ ስጋውና በክቡር ደሙ ነው። ቅዱስ ስጋውን ስንበላ፣ ክቡር ደሙን ስንጠጣ በአፋችን ነው የምንወስደው። ቅዱስ ቁርባን በአፋችን ስንወስድ ጌታችን ኢየሱስ ክርስቶስ በአፋችን በአንደበታችን የወሰድነውን ቅዱስ ስጋው ክቡር ደሙን በሱ ክርስቶስ ገብቶ በልባችን ይነግስብናል ማለት ነው። ስለዚህ አጋንንትም በልብ ውስጥ ሊነግሱ ሲፈልጉ በሰዎች ውስጥ በአፍ በሚበላ በሚጠጣ ነገሮች ይፈልጋሉ ማለት ነው። ስለዚህ ከዚህ የምንጠነቀቀው ማንኛውን ነገር ውሃ፣ ሻይ፣ ቡናም ምግብም ስንበላ ራሳችን ከሆነ በደንብ ጸሎት አድርገን አማትበንበት ጸሎት አድርገን ባርከን ልንበላ ያስፈልጋል ማለት ነው። ካልተባረከ ምንም ነገር የተረገመ ስለሚሆን ማለት ነው። ስለዚህ ክርስቲያኖች በመንቃት መኖር ያስፈልጋል ማለት ነው። እሺ ሌሎቹን ቶሎ ቶሎ አይተን እንጨርሳለን። ሌላው በእጅ የሚገባ ነው። በእጅ የሚገባ ስንል በመጨበጥ በመዳሰስ እና በመያዝ ክፉ መናፍስ በእጃችን ይገባሉ ማለት ነው። ምን ማለት ነው ስንል በእጅ በመጨበጥ በመዳሰስ ማለት እጅን ቀብተው ሰዎች መተት እጃቸውን ይቀቡና ይመጡና እጃችንን ሰላም ነህ ይሉና ይጨብጡና በእጃችን ክፉ መናፍስቱ ይገባሉ ማለት ነው። ስለዚህ በመጨበጥ ይገባሉ ማለት ይሄ ነው። በመዳሰስ ማለት ክፉ ነገር በመስራት ክፉ ነገር አንድ ሰው በእጁ ሰው የሚጎዳ ከሆነ በእጁ ክፉ ነገር የሚያደርግ ከሆነ ደም የሚያፈስ ከሆነ በእጁ ምን ይገባል ማለት ነው? አጋንንት ይገባል ማለት ነው። ስለዚህ በእጅ ውስጥ እነዚህ መናፍስቶች ይገባሉ። በእጅ የሚገቡ መንፈሶችን እንዴት መከላከል እንችላለን ማለት ስንል በእጃችን ዘወትር ጠዋትና ማታ በመቁጠሪያ መቀጥቀጥ ያስፈልጋል ማለት በመቁጠሪያ እጃችን በደንብ እየቀጠቀጥን ጠዋት በእጅ ልትገባ የምትፈልግ አጋንን ሰይጣን ዲያብሎስ ሁሉ በስላሴ ስም የታሰርኪውን ወደ እጅ እንዳትቀርብረን ከዚህ በፊት የመቁጠሪያ አጠቃቀም እንዳሳያቸው ሰውነታችን ሁሉ ስንቀጠቅጥ እጃችን ምንቀጠቅጣለን። ስለዚህ ቀጥቅጠን መውጣት ያስፈልጋል። ሌላው የምንጠራጠረው ነገር ካለ እጃችንን ከዛ ነገር መሰብሰብ ያስፈልጋል። በዋናነት ግን በእጅ የሚገባ በራሳችን ጥፋት የሚገባው አጋንንት ይበዛል። ክፉ በመስራት በእጅ ክፉ በመስራት በእጃችን አጋንንቶች በእጃችን ይገባሉ። ስለዚህ
ከክፉ ነገር እጃችን እንድንሰበስብ ልንቆጠብ ያስፈልጋል። እጃችን ለበረከት ነው መዘርጋት ያለብን። እጃችን ለመስጠት፣ ገዳዎች ለመመጽወት፣ ለተቸገሩት ለመመጽወት፣ ለበጎነት፣ ለቸርነት፣ ለአስራት በኩራት እጃችን ለጸሎት፣ ለአምልኮ ይዘረጋ ያስፈልጋል ማለት ነው። ይህን ስናደርግ በእጃችን ምን እንቀበላለን ስንል በረከትን፣ ጸጋን፣ ሞገስን ከእግዚአብሔር እንቀበላለን ማለት ነው። ካለበዚያ የክፋት እጃችን ምንሰድ ከሆነ በእጃችን የክፋት የሰደንበት እጃችን ክፉ መንፈስን ይዞ ልን ይመለሳል ማለት ነው። ስለዚህ እጅ ምንጊዜም ሲሰደድ የሆነ ነገር ይዞ ነው የሚመለሰው። ስለዚህ እጃችን ለክፉ ነገር ከተሰደደ ከክፋት ከተሰደደ የምንቀበለው ክፋት ነው። ለበጎነት ከተሰደደ ግን በጎነትን እንቀበላለን ማለት ነው። ስለዚህ በእንደዚህ አይነት ሁኔታ መንገዱን መዝጋት እንችላለን ማለት ነው። እሺ፣ ሌላው በማህፀን እና በወንድ ልጅ ብልት ክፉ መናፍስቶች፣ አጋንንቶች ይገባሉ። በማህፀንና በብልት ማለት ምን ማለት ነው? ከማንኛውም ሰው ጋር ያለ ጋብቻ መተኛት፣ ያለ ጋብቻ ግንኙነት ማድረግ እንዲሁም ደግሞ ባልተቀደሰ ጋብቻ ማለት ንስሐ በማይገቡ ቅዱስ ቁርባን ባልተቀበሉ በቅዱስ ቁርባን በተክሊል ባልተጋቡ ሰዎች ባልተቀደሰ ጋብቻ ውስጥ ያሉ ባልና ሚስቶች ውስጥ ግንኙነት በሚያደርጉበት ሰዓት ከነርሱ ከወንዱ ዘር ወይም ከሴቷ ማህፀን አይነ ጥላ ይነሳና ወደ ወንዱ፣ ከወንዱም ወደ ሴቷ አይነ ጥላ ይነሳና የዝሙትን መንፈስ ቡዳም ይገባል ማለት ነው። ሌላው በማህፀንና በብልት መተት ይገባል። መተት በማህፀን በተለይ በሴቶች በጣም የተቸገሩበት ብዙ ሴቶች ማህፀናቸው የተዘጋው ይሄ ልጅ እንዳይወሉ ማህፀኗን ዝጋ በሚል ፓንታቸው በመቀደድ የማህፀናቸውን ጸጉር በመቁረጥ እየወሰዱ ማህፀናቸው እየተዘጋ ያለ በየጸበሉ እየተንከራተቱ ያሉ ብዙ ሰዎች ብዙ ግለሰቦች አሉ። በመተት በማህፀንና በብልት ውስጥ አጋንንት ይገባል። ሌላ የዛር መንፈስ በማህፀንና በብልት ወደ ሌላው ሰው ይዋረሳል ማለት ነው። ስለዚህ ይህንን መከላከል የሚቻለው ምንድነው፣ እንዴት ነው ስንል ትልቁ ነገር መንገዱን ለመዝጋት ባልና ሚስቶች ዘወትርም ጠዋትና ማታ የጸሎትና የአምልኮት ህይወት ሊኖራችሁ ያስፈልጋል። እኩል ስትጸልዩና ስትሰግዱ ጸልያችሁ ስትሰግዱ ግንኙነት በምታደርጉበት ሰዓት ከእናንተ ውስጥ አይነ ጥላ፣ ቡዳ፣ ዛግ አብሮ እርስ በራሳችሁ አይወራረስም፣ አይተላለፍም፣ እንዲሁም ደግሞ ከህፃናቱ ጋር አብሮ አይጸነስም ማለት ነው። ስለዚህ በባልና በሚስት መካከል አብሮ መጸለይ፣ አብሮ መስገድ ነው። በወንደላጤዎች ደግሞ ራስህን ከማንኛውም ነገር በመቆጠብ ከዝሙት በመቆጠብ በንሳ በስጋው ደግሞ በመወሰን ከዛ በተጨማሪ በስርዓተ ጋብቻ በቤተ ክርስቲያን ማከናወን እነዚህ መናፍስቶች በዚህ እንዳይገቡ መንገዱን መዝጋት ይቻላል ማለት ነው። እሺ፣ እንቀጥላለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሌላው የሚገቡበት ክፉ መናፍስቶች ወደ ውስጣችን በእግራችን ነው። በእግራችን ይገባሉ ስንል በደንቃራ መተት፣ በደንቃራና በመተት ይገባሉ። ደንቃራ ማለት ምን ማለት ነው? ለምሳሌ አተላ ደጅ የሚደፉ አሉ። አተላ የሚደፉ የተለያዩ የእንስሳ ለጣዖት ውቃቢ የሰዉትን መስዋዕት ዶሮ ሊሆን ይችላል፣ የበግ ደም፣ የፍየል ደም፣ የበሬ ደም፣ የእንስሳት ጭንቅላት ሊሆን ይችላል። ደጅ መንገድ ላይ የሚደፉ ሰዎች አሉ። ያንን ደፍተውት የሚደፉት ሆን ብለው ነው። ጦሴን እንደ ደንቃራ ሌላውን ይውሰደው ብለው ይጥሉታል፣ ከመናፍስቱ ታዘው። ከዛ በዛ የሚያልፍ ማንኛውም ሰው ሲረግጠው ጸሎት ህይወት ስለሌለው የስግደት ህይወት ስለሌለው ህዝቡ ሰው ልክ በሚረግጠው ሰዓት በእግር ውስጥ የደንቃራ መንፈስ ይገባል ማለት ነው። መተት በእግር ይገባል ሲባል እሰራው ከተባለ በጫማ በካልሲ በሱሪ ይደረጋል፣ ወይንም አየር ሊላክ ይችላል። ይሄ እሰራው የሚባለው መተት እንዳንሰራ ከቤታችን እንዳንወጣ ሽባ እንድንሆን በቤታችን የአልጋ ቁራኛ እንድንሆን ነው። ይሄ መተት የሚሰራው ደንቃራም መተትም ይህን
ልክፍት ስለሆኑ በእግር ይገባሉ። ይህን ለመከላከል ምን ማድረግ እንችላለን ስንል ሁልጊዜም ቢሆን በእግር የሚገባውን መንፈስ የምንከላከልበት መንገድ ሁልጊዜም መዝሙር 90ን ዘይሃድር በረድኤተ ልዑል የሚለውን ጸሎት እየጸለይን ከቤታችን መውጣት ያስፈልጋል። በልዑል መጠጊያ የምታድር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን የቅዱስ የልብ አምላክ የቅዱስ ዳዊትን መዝሙር 90 አሊያም ደግሞ በስልካችሁ መዝሙር 91 ማንበብ ያስፈልጋል። ይሄ የደንቃራ መተት በእግር የሚገባ የሰራው የሚባል መተትን ለመከላከል ይረዳል ማለት ነው። ሁለተኛ የምንሄድበትን መንገድ እያስተዋልን እያየን እንሂድ። እንዲሁ እንዳገኘን ዝም ብለን እንደ ፈረስ የምንሮጥ ከሆነ ራሱ መንፈሱ በረገጥንበት ቦታ ስለሚገባ ይህን ማድረግ ያስፈልጋል ማለት ነው። እያየን እያስተዋልን እንጓዝ፣ በማስተዋል እንጓዝ። እሺ፣ ሌላው በቆዳ ይገባል። በቆዳ ይገባል። በቆዳ በሰውነታችን ቆዳ ይገባል ስንል በልብሳችን ይገባል እና በቡዳ በመበላት ይገባል። ቆዳችን ሙሉ ቡዳ ሊበላው ይችላል። አንድ ሰው ራቁቱን ሌላ ሰው ካየው ቡዳው ሰውነቱን ሙሉ ስለሚያየው የቡዳ መንፈስ በቆዳው ይገባል ማለት ነው። ለምሳሌ ሱሪያቸውን ተልትለው ተቀዳዶ የሚሄዱ ሰዎች አሉ። እምብርታቸው ተከፍቶ የሚሄዱ ሰዎች አሉ። ተገላልጠው ሴቶች እዚህ ደረታቸው፣ ወንዶችም ደረታቸውን ገልብጠው ከፍተው የሚሄዱ ሰዎች አሉ። ይሄ ቆዳ እንዲበላ ያደርጋል ማለት ነው። የቆዳ የሚበላ ቡዳ የቆዳ በሽታን የቆዳን አጋንንት ያመጣል ማለት ነው። ሌላው በቆዳ የሚገባው በልብስ ይገባል አልኳችሁ። በልብሳችን እንዴት ነው የሚገባው? ለምሳሌ አዲስ ልብስ ስንገዛ ያ ልብስ የተሰራው አሕዛብ ሊሆን ይችላል የሰራው፣ መናፍቅ ሊሆን ይችላል የሰራው፣ ከውጭ ሊሆን ይችላል የመጣው። ማንኛውንም እቃ ስንገዛ ከዚህ በፊት ነገራችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን በደንብ ጸሎት አድርገን ብንችል አጥበን ታጥቦ ከዛ ባርከን ጸሎት አድርገን መልበስ ያለብን ይሄ ያስፈልጋል። ካለዚያ በልብስ ውስጥ ተቀምጠው ከሰዎች ጋር የሚዋረሱ መንፈሶች በጣም ብዙ ናቸው። ቅድም ነገራችኋለሁ፣ የሉሲፈር መንፈስ የሉሲፈር አርማ ያለበት ልብስ አለ። ያንን ሰዎች ባለማወቅ ገዝተው የሚለብሱ አሉ። የሆረስ ምልክት፣ የአይኑ ምልክት፣ የሴት አጋንንት ብዙ አይነት ልብሶች አሉ። ይሄ ቨርሳቺ የሚባል የእባብ አጋንንት አለች። የእሷን ልብስ ብዙ የሚለብሱ አሉ። መጀመሪያ ስንገዛ ልብሱን ምን አይነት ልብስ ነው፣ ምን ምልክት አለው የሚለውን ምልክት አልባ የሆነ ልብስ ነው መግዛት ያለበት። ሁለተኛ ከገዛን በኋላ እሱም ቢሆን አጥበን ጸሎት አድርገንበት ነው መልበስ ያለብን። ይሄ በቆዳ ክፉ መናፍስት እንዳይገቡ ያደርጋል። ሌላው ልብስ መሸፋፈን ያስፈልጋል። አለመወጣጠር፣ ሰውነት አለኝ ሰውነቴን ይይልኝ እያሉ ተገላልጦ መሄድ ለአጋንንት ለበሽታ ስለሚዳርግ እባካችሁ መሸፋፈን እንልመድ። ክርስትና መሸፋፈን ነው። መገላለጥ ብልግና ነው፣ ነውር ነው፣ ሌላውን ማሰናከል ነው። መሸፋፈን ግን ክብር ነው፣ ጸጋ ነው። ስለዚህ ቆዳን መሸፈን ያስፈልጋል ማለት ነው። እሺ፣ ሌላው የመጨረሻው የምናየው ከሁሉም በላይ አጋንንቶች ወደ ውስጣችን የሚገቡበት መንገድ በልብ ነው። በልብ አጋንንቶች ወደ ውስጣችን ይገባሉ። ለዛውም ይሄ በልብ ሲባል በገዛ ፍቃዳችን በልባችን ገብተው ይቀመጣሉ። ምን ማለት ነው ስንል በልባችን ስንል ክፉ በማሰብ በልብ በክፉ በማሰብ በቂም በቀል መያዝ፣ በጥላቻ፣ በምቀኝነት፣ በቅናት፣ በአድመኝነት፣ በተንኮለኝነት እነዚህ ልብ ውስጥ በማስቀመጥ አጋንንት በፍቃደኝነት ወደ ውስጣችን እናስገባለን። በልብ ውስጥ ያለው ምቀኝነት፣ ቅናት፣ አድመኝነት፣ ቂም በቀል፣ ጥላቻ፣ ክፉ ማሰብ አጋንንቶች አየር ያሉ አጋንንቶች ሰው ውስጥም ያሉ አጋንንቶች ወደ እኛ እንዲገቡ ይስባቸዋል። የሚስባቸው ምቀኝነቱ ነው። ልብ ውስጥ ያለው ምቀኝነት፣ ክፋቱ፣ ተንኮሉ፣ ቅናቱ፣ አድመኝነቱ፣ ቂም በቀሉ አጋንንቶች በልባችን እንዲገቡና በልባችን ውስጥ እንዲቀመጡ ትልቁ መንገድ ይከፍታል ማለት ነው። በልብ ውስጥ አንድ አጋንንት ከገባ አይወጣም። ለምን አይወጣም ስንል አጋንንት በልብ ውስጥ የሚገባ አንደኛ በፍቃደኝነት ነው እንዳልኳቸው።
አይወጣም ስላችሁ እንዲወጣ የምናደርግበት መንገድ ብቻኛው ምንድነው? ምቀኝነትን መተው ነው። ቅናትን መተው ነው። ቂም በቀልን ማስወገድ ነው። ጥላቻን ማስወገድ ነው። ክፉ ማሰብን ከልቦና ውስጥ ማስወገድ ነው። አድመኝነትን ከልቦና ውስጥ ማስወገድ ነው። በልቦና በጎ ማሰብ ሲጀመር፣ መልካም መሆን ሲጀመር፣ በልባችን ጥላቻን ሳይሆን ፍቅርን በልባችን ሲያድር፣ ትህትና በልባችን ሲያድር፣ በውስጥ በልብ ውስጥ ያደፈጠው ክፉ መንፈስ ይወጣል ማለት ነው። ብዙ ሰዎች በጸበል በተለያየ ቦታ ቢጸልዩ ቢሰግዱ አልጋለጥ ይላቸዋል። ቢጋለጥም አልወጣም ይላቸዋል። ለምን ሲባል ልባቸው ክፉ ስለሆነ ነው። ምቀኛ ስለሆነ ገና ቂም በቀል ይዘዋል፣ ቅናት ይዘዋል በልባቸው። ጥላቻ አለባቸው። ሰዎችን በዘረኝነት ይጠላሉ። ለምን በለጠኝ፣ ለምን አማረበት በማለት ይጠላሉ። የጥላቻ ልብ ከያዘ አንድ ሰው አንደኛ አጋንንት በውስጥ ያደራል፣ ሁለተኛ ደግሞ እንዳይወጣ ያደርጋል ማለት ነው። ስለዚህ በልብ ውስጥ ያለው አጋንንት ወደ እኛ እንዳይገባ መንገዱን የምንዘጋው ልባችን ለፍቅር ሲዘጋጅ፣ ልባችን በፍቅር ሲሞላ። ሰዎችን ሁሉ መውደድ ያስፈልጋል። በልባችን የዋህነትን፣ በጎነትን፣ ቅንነትን በልቦናችን እናሳድር ያስፈልጋል። የዚህን ጊዜ መንገዱን እንዘጋበታለን ማለት ነው። ይህን በሙሉ የዘረዘርኩላችሁ ችግሮች አጋንንት እንዴት ወደ ውስጣችን እንደሚገባ በራሳችን ችግርና እንዴት በሌሎች ሰዎችም እንደሚገባ ነው የተመለከትነው። ችግሩን ካየን በኋላ ደግሞ መፍትሄውንም አብረን መንገዱን እንዴት እንደምንዘጋ ተመልክተናል ማለት ነው። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አባቶች። ስለዚህ ታመን ከምንሰቃይ አስቀድመን ብንጠነቀቅ፣ ንስሐ ብንገባ፣ ብንሰግድ፣ ብንጾም፣ ብንጸልይ፣ ቅዱስ ቁርባን ብንቀበል፣ የዋህ በጎ ትሑት ብንሆን፣ በመጠንቀቅ ብንኖር፣ ንቁ በመሆን ብንኖር፣ ከክፉ መናፍስት ወደ ውስጣችን እንዳይገባ ተከላክለን መኖር እንችላለን ማለት ነው። ያስተማረን የመከረን ሚስጥርን የገለጠልን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።